ተመልካቾቻችን ወደ ሰርጉ ይሄድን ነው አባባን ያዟቸው አስገባቸው ትዚህ ላይ መጀመሪያ ሰርግህ ስንቶቹ አሉ አሁን በህይወት ከአብረው ከተሞሸሩት አንዱ ብቻ አለ ይገርማል በጣም አጀበራት ሰላም የጦሳ ቲዩብ ቤተሰቦች እንዴት ናችሁ? በዛሬው የደጋጎቹ መንደር መሰናዷችን ለየት ያለ ሸጋ ፕሮግራም ወደ እናንተ እናደርሳለን። እጅግ ደስ የሚያሰኝ ሰርግ ልንታደም ነው። ተመልካቾቻችን ወደ ሰርጉ ይሄድን ነው። ለጎጎራ የሚባል ሰፈር ነው። ሴት ናት የምታገባው እንግዲህ አይየም ከኋላ እየመጣ ነው። ስለዚህ መንገድ ላይ ይሄድን ስለዚህ የሰርግ ትዝታዎች በመጠኑ ያጫውታችኋል። ከዛ ደግሞ እዛ ከደረስን በኋላ ድባቡን አስቃኛችኋለሁ። አብራችሁን ትሉ ሰርጉንም ትታደሙ ዘንድ ጋበዝናችሁ። ቪዲዮውን ላይክ አድርጋችሁ ጀምሩ። በሀገሪው ባህል መሰረት ሰርግ ሲጠራ በተለይ ሰርጉ ከሚደገስበት አቅራቢያ ያሉ መንደሮች ነዋሪዎቻቸው በሙሉ ስለሚጠሩ እኛም አካባቢ ያለው ሰው በሙሉ የሰርጉ ታዳሚ ሆኗል። እኔም ከደሴ ወደ ገልሻ ካቀናው በኋላ ከነአይ ጋር ሆኜ እንደ ቤተሰብ ሰብሰብ ብለን በባህሉ መሰረት መጥሪያ የሚሰጠው ለአባወራ እስከ ባለቤቱ በሚል መንገድ ቢሆንም ልጅ እስከ ልጅ ልጅ ሳይቀር ጥርግ ብለን ሰራጊውን ለማስደሰትም ለመንቀልም ይሄድን ነው። እናቴ የሰርፕራይዝ ቀሚሷን ለብሳለች። እንዲህ ነው ባህሉ። አባወራ ከነ ባለቤቱ ተጠርቷል ተብሎ ባልና ሚስት ብቻ አይሄድም። ልጅ የለ የልጅ ልጅ የለ ሁሉም ንቅል ብሎ ወደ ሰርግ ቤት። ታዲያ ሰራጊውም በዚህ ሁኔታ ሁሉም የጠራው ሰው ስለተገኘለት በሰርጉ ድምቀት ይደሰታል እንጂ በታዳሚው ብዛት አይከፋም። ሰርግና ሞት አንድ ነው ይላል ያገሬ ሰው። ሰርግ በህይወት ውስጥ ትልቅ ቦታ ያለው ጉዳይ መሆኑን ሲገልጽ ለሞት የቀረቡ አዛውንቶች እንኳን ሳይቀሩ በትዝታ ፈረስ የኋሊት ሽምጥ ጋልበው በደስታና በተመስጦ መተረክ የሚወዱት የሰርጋቸውን ቀን ነው። የለበሱትን ቀሚስ፣ የሰርጉን ድምቀት፣ የጭፈራውን አይነት እየጠቀሱ ሲያሻቸው በፈገግታ ወይም ደግሞ ሲከፋቸው እንባቸው ባይናቸው ቅርር እያለ ስለ ሰርጋቸው በደስታ ማውራት ይወዳሉ። ዋነኛው ቁም ነገር ጋብቻው ቢሆንም የጋብቻውን ቀን አይረሴና አዝናይ ማድረጊያው መንገድ ደግሞ ሰርግ ነው። በገጠሪቱ የሀገራችን ክፍል የሰርግ ክዋኔ ባህላዊ ስርዓት እንደየአካባቢው ይለያያል። ሆኖም ዛሬ ላይ ሁሉንም አካባቢዎች የሚያመሳስላቸው ትክክለኛውንና ቱባውን ባህላዊ ክዋኔ እየረሱ በመጤ ባህል ጫና ውስጥ መውደቃቸው ነው። እኔ ታዲያ የዛሬውን ሰርግ የማስቃኛችሁ እንደ አንድ የሰርግ ባህላዊ ክዋኔ ዘጋቢ ጋዜጠኛ ሳይሆን እንደ ተራ የሰርግ ታዳሚ እንግዳ ሆኜ ነው። ምክንያቱም እዚህ ሰርግ ላይ የተገኘሁት ሰርጉን እንታደም በክብር ተጠርቼ ሲሆን የሰርጉን ዘገባ በልዩ ሁኔታ ለመስራት ምንም አይነት ዝግጅት አላደረኩም። ስለዚህ እንደ ተከበረ አንድ እንግዳ ጥገን ይዤ በራሴው መንገድ ብቻ ያየሁትን እውነትና የሰርጉን ውበትና ድምቀት አስቃኛችኋለሁ። የዛሬው ሰርግ በደቡብ ወሎ ዞን ደሴ ዙሪያ ወረዳ ግራይ ሜዳ ገልሻ አካባቢ ለጎጎራ የተሰኘ መንደር ላይ የሚከወን ነው። ሴት ልጁን የሚድረው ደግሞ ተግባቢው፣ ተጫዋቹ፣ ወዳጅ ብዙ በርካቶች የሚያውቁት ወንድማችን አወል ሰይድ ነው። አወሌ ዛሬም ወጣት እንደመሆኑ የመጀመሪያ ቀን ደውሎ ለሰርግ ሲጠራኝ ሴት ልጅ ወልዶ ለመዳር መድረሱ ገርሞኝ ነበር። ይህ ትልቅ መታደል ነው። ወጣት ሆኖ ሌላ የራስ አምሳያ እኩያ ወጣትን ማግኘት፣ ከዚያም አልፎ የራስን ልጅ ድሮ በሰርግ መደሰት ትልቅ ነገር ነው። አዬ ጋር ወደ ሰርጉ ቤት ስንሄድ በመንገድ ላይ የተለያዩ ጉዳዮችን እያነሳን እየተጨዋወትን ነው። ሰርግ ትዝ ይልሃል? የመጀመሪያ ሰርግህ
የመጀመሪያ ሰርግ አንተ የኔ አዎ አዎ ፈረስ ገዘው ፈረስ ገዘው ባዩ በድንጋ ብር ግዜ ነው ያገበው በጠገራ ብር በጠገራ ብር እሺ በ12 ብር ገዘው ፈረሱን ዲሲ ሰንጋ ፈረሱን ሰንጋው በ12 ብር ለምን የሚሆን ነው እሱ ለሙሽራው መውጫ ምጋልበው እንግዲያ እሺ ምጋልበው ያንን ገዘው እያስቋመርኩኝ አዛ እየተባለች የሷን አዛዎች ተሸካሚዎች እያስደረፉ ጠቅላላ አርገው ጨርቁ ነው አይ እንደዚህ እሺ እያስጓመርኩኝ ያንን ፈረስ መጣሁ እጫ ጉላ ቤት እንዲያለሁ ያንን ፈረስ ደግሞ መልሼ 14 ድንጋ ብር ሸኩት በ12 ጠገራ ብር ገዝተህ የሰርግህ ቀን ጋልበህ አዎ የዛ ቀን ተከበርኩበት ሙሽር ቀን ደግሞ ሸኩ ምንም አይረባ ፈረሱ ነው ነው ምንም አይረባ ነው ምን ያደርግልኛል ይሄ እኔ ነጋዴ እሺ እኔ ነጋዴ ነኝ ያን ጊዜ ነጋዴ ነኝ ምን ያደርጋል እየሸኩት እና የሰርጉ ቀን ከየት ነበር ያገባህት የመጀመሪያው እናቴ አይደለችም ተዲያጅ የልጅ ነው ሚስተ ዳጅ ቤት ነው ጉጉፍቶ ወደዛ በዛ ዲያጅ ቤት ነው ነው ሚለውን ተጠብቃቸው ዲያጅ ማለት በዚህ በዛ በማዶ ማዶ ነው ስሟን ታስታውሰዋለህ አሬፍ ማን አስተውሶ ረስተሃታል ሚሚ ነው ትንሽ ናት ትንሽ ልጅ ናት ስንት አመት ይሆናል አስተጋባይ መጀመሪያ ማሽ በግድ እኮ ነው አመጣው በግድ ማለት እንዲያልደርሳት እህ እንዲያልደርሳት በግድ 300 ብር ገብሬ ተደርጎ ቤተሰቦች ጋር ነው የምትተኛው አንተ መቅረብ አትችልም ያው ህፃን ስለሆነች ስንት አመት ቆየሽ ታዲያ በግድ ተጃጉላው ታን ቢዮ ፍጃ ደረሰው የት አገሯ? አዎ አረባም? አዎ ወስጄ ምላሽም እንኳን አልተመለስኩ ወስጄ ሳደርሳል ምን ታደርጋለህ? አልሆነም አልሆነም ወጋራ ዲሙ ዲያ ዲ አይናለ ስንት ቀን ተሞሸርክ? ሙሽር እስቲ እዚህ ይላል ጓደኞቹ ሚዚዎቹ አረጋይ ሚዚዎቹ ሰይዲያ ሰይዲ ሰይድ አሊ ሰይድ እንድሪስ ይርጋ ሙሄይመር ያምጦ በላቸው ናቸው ስንቶቹ አሉ አሁን በህይወት ከአብረው ከተሞሸሩት አንዱ ብቻ አለ እንትና ሰይድ እንድሪስ ሰይድ እንድሪስ ከአምስቱ ይገርማል በጣም የቀሩት አዲስ አበባ ሄደዋል የበትምርት ቤታችን አሻጋሪ ያለው በልጅነታችን የዚህ ሰፈር ልጆች ያስቀኑን ነበር ዶሏ ስትደወል ብቻ ሰምተው እየተንደረደሩ ትምርት ቤት ከኛ ሰፈር እኮ ይቀርባል ይቺ ፈላት ትታያለ የኛ ቢያንስ 15 ደቂቃ ይወስዳል ከኛ ሰፈር ወደ ትምርት ቤት ለመምጣት ይቺ ግን 78 ደቂቃ እዚህ ተራራ ላይ እንደምታዩት አፋፋ ላይ ሆነው ዶል ሲደወል ብቻ እየዘለሉ ወደ ትምርት ቤት እዚህ ጋር ማሳያችሁ አሁን ከአንድ እስከ 6 ስንማር ውሃ ምን ጠጣበት ሰፈር ነው በረፍት ሰዓት ሲደወል እየሮጥን መተን የምንጮሃ እዚሁ ምናልባት ከገጠር ትምህርት ቤቶች ውስጥ እድለኛ የሆንበት ውሃ በቅርብ ርቀት በረፍት ሰዓት ጠጥቶ ለመመለስ የሚመች አካባቢ ነበረ እኛ በቃ እንደ ከተማ ቦታ ብቻ ነው ያለን እዚህ ተመርካቾች ያካባቢ የከተማ ክልል ነው ያው እኛ እንግዲህ ባጋጣሚ ሆኖ ከክልሉ ውጭ ነን እቺ ባህር ዛፍ ያለችባት ብቻ ግን አሁን አንድ ግቢ መሆን ይችላል አንድ ግቢ መሆን ይችላል እዚህ ቤቢ ሰራበት ከየት ከዛ ይጀምራል አረበን ጉሳጣ ሳይፊ አትቀረጹ ቢወታይን እሺ ካላይ ያ ተላልቁ ባህር ዛፍ ነው ድንበሩ ተመልካቾች ከፊት ለፊት የምታዩት ትምርት ቤታችን ነው የገልሻ አጠቃላይ አንደኛ ደረጃ ትምርት ቤት ይሄ ባህር ዛፍ ያለበት ግቢ እንግዲህ በረፍት ሰዓት ሲደወል ከዛ መተን እየሮጥን እዚህ ጋር ነው ውሃ የምንጠጣው ምን አልካዬ ንብረታችሁ ነው ወቁ ንብረታችሁን እኔ ሰው ፈራሽ ነው ነገ ሞታለሁ ሞት አይቀርም ያለው ንብረታችን ተቆጣጣው እኔ አሁን አላቀም ድንበሩ ነው ችግሩ እዚህ ላይ ነው ይሄው ባህር ዛፉ ነው ከባህር ዛፍ ወዲህ ከባህር በታች ተዛኛው ባህር ዛፍ ወዲህ ይሄ ጠቅላላ ይሄ ነው ይቺኛው አይኛ ሆና ቦም በጣም ምርጥ ነበረች አብራ ብትጭ
ይቺ አብራ ተካታ ቢሆን ለዚህ ላጥሩም ለእንትኑም ጥሩ ነበር። ላጥሩ ታይሆን ለሽያጭ የሚሆን ለመስራት የሚሆን ያመቸው ነበር። ይሄ ቢኖር እናቴም የሰርግ ቀሚሷን ለብሳ አይዬ ባለፈው ሲል እንደሰማችሁት እየተሞላካች ነው። አሁን ሁላችንም የሰርጉ ግቢ ደርሰናል። እንደምታዩት ግቢው ፈረስ ያስጋልባል። ያካባቢው ገጽታም ልዩ ነው። ይሄ የምታዩት ግቢ ቆየት ብሎ በታዳሚ ሞላል። ጠብቁማ። እኛም ወዲያው ወደ ሰርጉ ግቢ እንደገባን ወደ ዳሱ አመርተን ምሳችንን በላን። የጤፍ እንጀራ ከሸጋ የድግስ ወጥ ጋር ቀርቧል። ጠጁ፣ ብርዙ፣ አበሹ ሁሉም በየፊናው እንደ ሰው ምርጫ ይቀዳል። አስተናጋጆቹ በአካባቢው መጠሪያ ቋሚዎቹ እየተመላለሱ የጎደለውን ይጠይቃሉ። መሰሰት የለም። እንጀራውን፣ ወጡን፣ መጠጡን ያለ ገደብ ይጨምራሉ። በኋላ ውጭ ላይ ስንቀሳቀስ እንዳየሁት ለዚህ ሰርግ 3 የቀንድ ከብት ተጥሏል። ምናልባት ደግሞ ለሰርገኛ ሌላ ተጨማሪ ሙክት መጣሉ አይቀርም። አርሶ አደሩ እንዲህ ነው። ሲያገኝ እጁ ሲረጥብ በሰርጉና በሰደቃው እንዲሁም በተስካሩ ብሉሉ ይጠጡልኝ ማለት ልማዱ ነው። የዓመት ምርቱን ትርፉን ከዛው ዓመት አሻግሮ ጓዳው የመደበቅ ልማድ የለውም። ሁሉንም በቸርነት መጋራት ይቀናዋል። ፈጣሪ በሰጠው በረከት የዓመት ምርቱን ተጠቅሞ ለቀጣው ዓመት ደግሞ ሌላ ዝናብ፣ ሌላ ሰብል እንዲሰጠው ፈጣሪውን እየለመነ ለቀጣው ዓመት ሌላው እንደሚመጣ በማመን የዛሬውን በቻለው ልክ ብሉልኝ ጠጡልኝ እያለ ያለውን ያጋራ በደስታ ይኖራል። አንዳንዴም የተፈጠረው ድርቅ፣ ሌላ ጊዜ ደግሞ የሰዎች ጭቅጭቅ የሚፈጥሩት ጦርነትና ሰው ሰራሽ ችግሮች እስካልፈተኑት ድረስ ማሳውን ዝናብ ከነካው አገሩ ሰላም ከሆነ ያርሶ አደር ህይወት ሁሌም ሳቅና ጨዋታ ነው። የዛሬው ሰርግ ድባቡም ይህንኑ ይመሰክራል። በህይወቴ ከተጠራሁባቸውና ከታደምኩባቸው የገጠር ሰርጎች እንደዚህ ብዙ የሰርግ ታዳሚ የተገኘበት ሰርግ አይቻላቅም። ገበያ ነው የሚመስለው። ሕፃናቱ፣ ወጣቱ፣ አዛውንቱ ሁሉም ታድሟል። በእኛ አካባቢ በሌላውም ገጠር ቢሆን ቀድሜ እንደነገርኳችሁ አንድ አባወራ ከነባለቤቱ ከተጠራ መላ ቤተሰቡ ይመጣል። ደጋሹ ይህንኑ ቀድሞ ከግምት ስለሚያስገባና በዚሁ ልክ ስለሚዘጋጅ ስለሚደግስ እንጂ እንዲህ አይነት የሰው ጎርፍ ለማስተናገድ ቀርቶ በአይን ለማየትም ያስፈራል። የዛሬው ባለተራ ደጋሽ አወል ሰይድም ቀድሞ ተዘጋጅቶበታልና ከሕፃን እስከ አዋቂ ጎንበስ ቀና ብሎ አስተናግዷል። ሁሉም በልቶ ጠጥቶ አባቶች ዳሳቸው ውስጥ ቁጭ ብለው እያወጉና እየተጫወቱ ሴቶችም በሌላ ድንኳንና በተዘጋጀላቸው ቦታ ተስተናግደው ሕፃናትና ወጣቶችም እንዲሁ በልተው ጠጥተው ሲጠግቡ ወደ ቀይ ወጣ ብለው ለጨዋታ መሰባሰብ ጀምረዋል። በዚህ አካባቢ በሰርግ ወቅት ባህላዊ ዘፈንና ጭፈራ እስካሁንም ድረስ ያለ ቢሆንም ዛሬ ግን ድምፁ ሞቅ ባለ ሞንታርቦ የባህል ዘፈኖች ስለተከፈቱ ወጣቶችም የራሳቸውን ዘፈን ትተው በዚሁ በሞንታርቦ በተለቀቀው ባህላዊ ሙዚቃ መወዛወዝን መርጠዋል። ሆኖም ድባቡ ለየት ያለና ደስ የሚል ነው። ከታዳሚው ብዛት ሁሉም መስመር ሰርቶ የመወዛወዙ ነገር እጅግ ያስገርማል። እኔን መቼም አጅቦኛል።
የባህል ሙዚቃው እየተቀያየረ ሁሉ ሙዝዋዜውን ተያይዞታል። አባባን ያዟቸው አስከባቸው አስከባቸው ጻናተም ከኩዮቻቸው ጋር ታዳጊዎቹም እንደዛው የወጣቶቹ ማነገር አይነሳ መቼስ ግዚያቸው አይደል በያቅጣጫው የተጋረጠባቸውን የህይወትና የኑሮ ፈተና በእንዲህ አይነት አጋጣሚ ካረሱት ታዲያ መቼ ረሱታል ቀናቸው ነው ዛሬ ሰርግ ተደግሷል ይጨፍራሉ ይደለቃሉ ታዲያ በዚህ መሃል ጧት ጀምሮ የተፈራው የበልግ ዝናብ ድንገት ከተፋለ ተመረቃጆ ዝናብ ታለ ያ የሚያምረው የሰርግ ድባብ ለደቂቃዎች ታወከ ሁሉም ጭፈራውን ትቶ በየቤቱና በየታዛው ተጠጋ መዝነቡስ ደግ ነበር የበልግ ዝናብ ለገበሬ ከፈጣሪ የሚመጣ ያመት ውድ ስጦታ ነው ግን ምን ይሆናል ይሄን የመሰለ ሰርግ ኤዲያ የሚሉናቶች ድምጽ በየጥጋጥቁ ይስማል አይ የዝናብ ነገር ሲያመጣ ያማክር አሮዲያ የመረት ድምጾች በርክተዋል በተለይ ዳስ ውስጥ ያሉት ሽማግሌ አባቶች ተደላድለው ከተቀመጡበትና ከሚጫወቱበት ቦታ መነሳታቸው የሰርጉን ደጋሾች ስሜት የረበሸ ነበር። ካፍታ ቆይታ በኋላ ዝናቡ በመጠኑ ቀስ እያለ መቀነስ ሲጀምር ለጭፈራ ልባቸው የቆመው ወጣቶች ሙሉ በሙሉ ሳያባራ
መጨፈራቸውን ቀጠሉ። ደራሲ ስብሐት ገብረ እግዚአብሔር ስለወጣት ትኩሳት በተሰኘው መጽሐፉ ላይ ያለው ትዛለኝ ወጣት መሆን መታደል ነው ለብዙዎቹ በህይወት ውስጥ አንድ የሚሰጥ ውድ ጸጋ አንዳንዶች በጸጋ ወደ ተሻለ ከፍታ የሚያድጉበት ሌሎች ደግሞ እንቅፋት በስቶባቸው በተሳሳተ መንገድ ሄደው ገደል የሚገቡበት አሮጋ በዛው እስኪ ወደ ጭፈራው ለመልሳችሁ አይም የህፃን አዋቂውን ዝዋዜ እየታደመ ነው ሆኖም ገጠርኛው የባህል ዘፈን ባለመሆኑ ከልቡ ነሸጥ አላደረገው በጨፋሪዎቹ መካከል አንዲት የሰድጊ አድማቂ የነበረች ወጣት አየው ስትጨፍር የጥርሷ ፈገግታ ድርቡበትን የሚያላብሳት ይቺ ጎበዝ ጨፋሪ የዛሬ 4 ዓመት ሳገባ የሰርጌ ድምቀት ነበረች ምን ዋጋ አለው ያ ጦርነት ቪዲዮችን እስከመጨረሻው አጠፋብኝ የሰርግ ቪዲዮች በሙሉ በዛ አጋጣሚ ጠፍቷል እስኪ አሁን መብሰክሰኬን ትቼ ይቺን ጎበዝ ጨፋሪ በጉላ ሳያችሁ ጭፈራው ደርቶ በተንጣለለው ግቢ ወጣት ሁሉ ሜዳው ላይ ፈሶ ሁሉም በየፊናው ሲወዛወዝ ለተመለከተ እጅግ ደስ ያሰኛል ሁሌ ሰላም ሁሌ ፍቅር ሁሌ ድግስ ሁሌ ደስታ ሁሌም ሰርግን ያስመኛል ረሃብና ጦርነትን ችግርና ቸነፈርን ያርቅልን አዋቂዎቹም ወደ ወጣቶቹ ሰልፍ ገባ ያሉ እያስነኩት ነው ጭፈራውን Oh, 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 oh
የግቢው ስፋት የታዳሚው ብዛት የጭፈራው ሰልፍ ሁሉም ልዩ ነው። በሰርግ ወቅት በጉጉት ከሚጠበቁ ሁነቶች አንዱ የሰርገኛ መምጣት ነው። ዛሬ ታዲያ ይሄ ክፉ ዝናብ እሱን አሳልፎን በጣም ተበሳጭተናል። ለካ እኛ ዝናብ ሲጀምር በየታዛው ተሸጉጠን ሰርገኛው መጥቶ ቤት ውስጥ ሲገባ አላየንም ነበር። እኔ ራሱ በኋላ ነው የሰማሁት። ዝናቡማ ባይኖር በወግ በማረጉ ሰርገኛ ሆያለ ቤተዘመዱም ለብቻው እየጨፈረ አቀባበል ተደርጎለት ሽማግሌዎቹ በተቀመጡበት ዳስ ውስጥ ነበር ቦታ ተዘጋጅቶ ሰርገኛ የሚቀመጠው። ዛሬ ግን እንዲህ ሆነ። ከተወሰነ ቆይታ በኋላ ዋናው ዳስ ቅጠሉ እርጥበት ስለሚያንጠባጥብና ለመቀመጥ ስለማይመች እዛም ያሉት ሽማግሌዎች ስለተበተኑ ውጭ ሜዳው አካባቢ መድረክ ተዘጋጀና ሽማግሌዎችና ቤተዘመዶች ተቀመጡ። ሙሽራውና ሙሽሪት ሰርገኛም በልቶ ጠጥቶ ወደ ተዘጋጀለት ስፍራ አመራ። ታዲያ አየና መላ ቤተሰባችን ወደ ቤት የተመለሱት ከዚህ ትዕይንት ቀደም ብሎ ነበር። እናቴ ደግሞ ወዲያውኑ ነበር መሳበልታ ትንሽ ካየች በኋላ ወደ ቤት የተመለሰችው። ሳምንት ለት ያነሳ ነው የወፍ ጥበቃ ነገር ትዚላችኋል? አዎ፣ ዋብሎ ጉርስ ሳይቀርም ይባል የለ። እናቴ ወደ ወፍ ጥበቃው ተመለሳለች። እኔም አየንና ልጆቹን ሸኝቼ መልሼ ወደ ሰርጉ ተቀላቀልኩ። እናንተ ሂዱ፣ እኔ ሰርገኛ ወጣና መጣለሁ። ይሄንና ይግ እ ይግ መሽቱ ያው ማደሬ ነው እንግዲህ። አረ ማ ካሳፈሩኝ ማብሬ ሄዳለሁ። እነማ ሰርገኞቹ? አረ ወቄ ነው። ቻው። በቃ ይዋ ይግ በቃ መጣለሁ እኔ። እሙ ቻው። ሜዳ ላይ የተዘጋጀው መድረክ ድባቡ ደመቅ ብሏል። ታዳሚው ዙሪያውን ከቧል። ሽማግሌ ሰርገኛና ሸላሚ ቤተዘመድም በተዘጋጀለት ቦታ ተሰይሟል። በደሴ ዙሪያ የተለያዩ አካባቢዎች የሰርግ ድምቀት ሆኖ ስሙ በጉልህ የሚጠራው አዝማሪ ሽመልስ አሊም ማሲንቆና ድምጹን እያዋሃደ ታዳሚውን እያዝናና ነው። እኔም እንደ አንድ ታዳሚ ጠጋብዬ በስልኬ ሁኔታውን ስቀርጽ ከሽሚ አይን ውስጥ ገባውና ወዲያው ስሜን ሲጠራው ስልኬ ከጄ ሊነጥቀኝ ነበር። በጣም በርካታ ሰው በተሰበሰበበት ቦታ መጠራት እንዴት እንደመጣላ ጠይቁኝ። እንደውጉና ባህሉ ደፋር ሆነማ ስሜ ሲጠራ አለሁልህ ሽሜዋ ብዬ ላዝማሪው ሽልማቴን መዘዝ ማድረግ ነበረብኝ። እኔ ግን የሆንኩትን ተመልከቱ። ምን አባቱ
ቢሞት የመጋጃ ልጅ ወንድ በኩሎ ሲጠፋ ያሳዝናል። ወንድ በኩሎ ሲጠፋ ያሳዝናል። ለሙሽራውና ለሙሽሪት ቤተ ዘመድ ሽልማቱን ያወርደው ጀመረ። ሽልማቱ ተጠናቆ ሰርገኛ ሆብሎ ተነሳ። ሙሽሪትም ሙሽራውን ከጎኗ አድርጋ በሚዚዎቿ ተከባ በቤተ ዘመድም ታጅባ ከግቢዋ ወጣች። ሆታው ቀጠለ። የሙሽራው መኖሪያ ደሴ በመሆኑ መኪና መንገዱ ድረስ ቦታ ታጅበን ጉዞ ቀጠልን። ድሮ ቢሆን ሙሽሪት በበቅሎ ሙሽራው ደግሞ በሰንጋ ፈረስ ነበር የሚጓዙት። ዛሬማ ሰንጋ ፈረስ ይታል፣ የፈረንጅ ቆርቆሮ ስፍራውን ይዞታል። ለማንኛውም እኔም ሙሽሮቹን እስከ መኪና መንገዱ ድረስ ሸኝቼ ደሴ ለመሄድ ስለመሸብኝ ወደ ገጠሩ ቤታችን ጉዞዬን ቀጠልኩ። ተመልካቾቼ የዛሬው የሰርጉሏችን ይህን ይመስል ነበር። ወደፊት አገር ሰላም ሆኖ ነገሮች መስመር ሲይዙ ወደ አንድ የገጠር አካባቢ ሄጄ ትክክለኛ ባህላዊ ትውፊቱን የጠበቀ አንድ
የሰርግ ሁነትን አስመልክቼ ሸጋ የዶክመንታሪ ፕሮግራም የማዘጋጅላችሁ ይሆናል የዛ ሰው ይበለን ዛሬ ግን እንደ ዘጋቢ ሳይሆን እንደ አንድ የሰርግ ታዳሚ እንግዳ ሆኜ የሰርጉሏችንን እንዲያስቃኛችሁ ለቻናሉ አዲስ ሆናችሁ ሰብስክራይብ አድርጉ ሁሌም በዚህ ቻናል የገጠሩን ማህበረሰብ ባህልና ኗኗር ቁልጭ አድርገው የሚያሳዩ የተለያዩ አዝናኝ ፕሮግራሞችን ወደ እናንተ እናደርሳለን በዚሁ መካከል ታዲያ ድጋፍ የሚያስፈልጋቸውንም ወገኖች እየደገፈን ፍቅርና መተሳሰብ የሚንጸባረቅበትን ኢትዮጵያዊነት ለማጉላት እንሰራለን የዛሬው ውሏችን ደስ ካሰኛችሁ ደግሞ ቪዲዮውን ላይክ እና ሼር አድርጉ ሸጋ ሰንብቱ ቅዳሜ ማታ 1 ሰዓት ላይ በሌላ ድንቅ ቪዲዮ እንገናኛለን ምን ነው እስኪ አምራ ላይ ያርኩ